ሀይ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ ያለሁላችሁ እግዚአብሔር ይመስገን። መልካም ዕለተ ሰንበት ይሁንላችሁ። ይችን ሰንበት ይችን ፀሐይ የጠዋት ፀሐይ ያሳየን አምላክ ክብር ምስጋና ይግባው። ኢትዮጵያ ለዘላለም ትኑር። በመላው ዓለም ያለውን ይህንን እያስጨነቀ ያለውን በሽታ ከምድረ ገጽ ያጥፋልን። ወዳጆቼ፣ ሙስሊም ክርስቲያን ቤተሰቦቼ፣ ኤርትራውያን፣ ኢትዮጵያን በሙሉ እንኳን ደህና መጣችሁ። በመልካምነት በቅንነት ቤተሰብ ሆናችሁ ያው አንዳንድ የምለቃቸውን ቪዲዮ በማየት በርች ብላችሁ ስለምታበረታቱኝ ቤተሰብም ደግሞ የምትሆኑ ቤተሰብ መሆን እንፈልጋለን አንቺን ቤተሰብ ሁኚ ብላችሁ ስለምትጋብዙኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። ክፉ አይንካችሁ፣ መልካም መልካሙን ሁላ ተመኘሁላችሁ። ያልወለዳችሁ ወልዳችሁ ሳሙ፣ አግብታችሁ በትዳር ላይ ያላችሁ ያው ወልዳችሁ ሳሙ፣ ልጅ ሲሳይ ነው፣ በልጅ ተባረኩ። ያላገባችሁም ደግሞ ያው ሴቶች ጓደኞቼ፣ እርግጠኛ ነኝ ብዙዎቹ ሴቶች ጓደኞቼ ናችሁ። እናንተም እንግዲህ ፈርሃ እግዚአብሔር ያደረበት መልካም ባል፣ ቤቴ ቤቴ ብሎ የሚያስብ ሚስቴ ሚስቴ ብሎ የሚያስብ ባል ይስጣችሁ። እግዚአብሔር ሲሰጥ አይሰስትም። የእናንተ እህል ውሃ መቼም ቢሆን አይቀርም። ጸሎት አርጉ፣ ጸሎት አርጉ። ወንድ ልጅ ልባችሁን ቶሎ አትስጡት፣ ጠንካራ ሁኑ። እናንተ ሁሌ እንትን ካላላችሁ ካልጨቀጭቃችሁት አይታችሁ እንዳላየ ከሆናችሁበት ኮስተር ካላችሁበት እሱ ራሱ ሮጦ ይመጣል። ገንዘብ አትስጡ ለወንድ፣ ገንዘብ አትስጡ። ሁሌ የምለውን ይቅርታ አድርጉልኝ። ወንዶች ጓደኞቼ ካላችሁም ደግሞ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ። እናንተም እንግዲህ ተንከባክባችኋት እርግጠኛ ነኝ በመልካም ነገር አስባችሁ ቤታችን ቤትሽ ቤቴ ፍቅርሽ ፍቅሬ ብላችሁ ተሳስባችሁ ትዳር ገንዘብና ኪዝ አያይም። ፍቅር እንደኔ ማለት ነው። ትዳር በትንሽ ነገር የሚመሰረት ነው። በባዶ ቤት ትዳር ተያይዞ ምን ወንበር ሳይኖር አብራችሁ ገብታችሁ ከወንበር ቅስም ከሁሉም ነገር ጎጆ እንግዲህ በባህላችንም ብለው በገጠሩ ክልል ያለውን እኔ ኑሮ በገጠር ስለነበረ ከመደብ ወንበር አይደለም መደብን እንኳን አብሮ ሰርቶ ምድጃን አብሮ ሰርቶ ትዳር መመስረት ትልቅ ነገር ነው። ከትንሽ ነገር ተነስቶ ነው ትዳር ትልቅ ነገር ላይ የሚደረሰው። ዛሬ መኪና ስላለው ወይ ቪላ ቤት ከሌለው እኔ አላገባውም፣ እሱም ደግሞ ብር ከሌላት እኔ አላገባትም። እንደዚህ አይደለም። እውነት ነው የምላችሁ፣ ትዳር ደፍረው ከገቡበት በጣም መልካም ነው፣ ታድጉበታላችሁ። ስትገቡ ግን ትዳር እግዚአብሔር በልጅ ይባርካችሁ፣ በልጅ ይባርካችሁ። ዛሬ ሰርቼ ዛሬ ቤት ኖሮኝ ዛሬ እንዲኖሮኝ ልውለድ አታስቡት። አግቡ፣ ውለዱ። አንድ ልጅ ከወለዳችሁ ወዲያ ሁሉም ላይ ትደርሱበታላችሁ። ያ ልጅ ሲሳይ ነው ይዞ የሚመጣው። እውነት ነው የምላችሁ፣ ሲሳይ ነው ይዞ የሚመጣው። እኔ ሳገባ ምንም ምንም ነገር የሌለበት ሶስት ክፍል ቤት ውስጥ ነው ያገባሁት። ኩሽናም ከሄድኩ ነው የተሰራው፣ ከብቶችም እኔ ከሄድኩ ነው የተገዛው። ልጅም ወዲያው መጣ። ትንሽ ከሞላ ጎደል ለእኛ የምንቀምሰውም ሁሉ ነገር የተስተካከለ ነገር ከልጅ ጋር ነው የመጣው። እንግዲህ እግዚአብሔር አንዳንዴ መልካም ይባርካችሁ በትዳራችሁ። ትዳራችሁን እስከ መጨረሻው ትልቅ ሆናችሁ ድራችሁ ኩላችሁ ልጆቻችሁን አያት እስከ መሆን ያብቃችሁ። አንድ ጋር ያገባችሁትም ያው አንዳንዴ ደግሞ በመሀል እንደዚህ አይነት ክስተት እንደ እኔ አይነት ገጠመኝ ሊገጥማችሁ ይችላል። እናንተ ጠንካራ ከሆናችሁ እናንተ ጠንክራችሁ ወደ ልጆቻችሁ ካደላችሁ ሌላ ነገር በቃ ወደ እንዴት ልበላችሁ፣ አይ ይሄ ትዳሬ ነው እና አላገኘሁትም አልሆነልኝም እግዚአብሔር ወስዶታል እኔ ሌላውን አልሞክርም ብላችሁ ልጆቼን አስተምራለሁ ከልጆቼ ጋር እኖራለሁ ጥሩ ህይወት ይኖረኛል ብላችሁ ከዘለቃችሁ ትኖራላችሁ። እኔ ደስ የሚል ህይወት ነው የምኖረው። እግዚአብሔር የወደደውን ወሰደ። ምንም ማድረግ አልችልም፣ መጣላት አልችልም ከእግዚአብሔር ጋር። ከላይ የመጣ ነው። እንዳውም እኮ እኛ እንደ ኃጢአታችን ሊሆን ይችላል እዚህ ያስቀምጠን። ስንት ፈተና አለ። ከዕለት ዕለት የምንሰራቸው ኃጢአቶች ስንት ነገሮች አሉ እና እግዚአብሔር አምላክ
መልካም ትዳር ትዳራችሁ እናንተ መልካም እንዲሆንና የተስተካከለ እንዲሆን ነው እንጂ እያደር ነው እንጂ ተሰርቶ የሚገኘው ዛሬ ሰርቼ ዛሬ እንደዚህ ንብረት ከሌለ እኔ አላገባም፣ ዛሬ እንደዚህ ሆይ። ንብረት ይኖራል ይኖራል ይኖራል፣ መቼም ከመሸ ሊመጣ ይችላል። ልጅ ግን መቼም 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 አይመጣም፣ ጊዜ አለው። እውነት ነው የምላችሁ። እኔ እንጃ፣ እኔ እንዴት ነው እንደኔ እንደኔ ማንም ሰርቶ ትንሽዬ ሰርቶ ሄዶ የሆነውን ድሃም ይሁን ምንም ሳይመርጡ ትዳርን መያዝ በኋላ ሰርቶ ማደግ አለ። ለምን እኔ ካገባው ወዲያ ነውና ሁሉ ነገር እንትን ያለው የተስተካከለው በራሴ ማለት ነው። እግዚአብሔር ይመስገን ሲሳይ ሰጠኝ። የመጀመሪያ ልጄ ስሟም ሲሳይ ነው ያልናት፣ ሲሳይ ሰጠኝ። በልጅ ተባረኩ። ይኸው አሁን እግዚአብሔር ይመስገን። ያው እንግዲህ ልጆቼ ልጆቼ ማለት ትንሽ ሁል ጊዜ ስለ እነሱ ነው፣ ሰው ሊሰለቸው ይችላል። እኔ ግን ስለ ልጆች የሚያወራኝ ሰው ስለ ልጆች ሳወራ ስለምደሰት ነው። አንዳንዴ እንደው እንዲህም ጓደኛ ምንም ምንም ብለው መጥተው ስለ ልጆች ምናምን ሲጠይቁኝ ደስ ይለኛል። ስለ ልጆች የሚጠይቀኝ ሰው ወዳለሁ፣ ግን ስለ ልጆች የማያነሳልኝ ሰው እኔን የማይወደኝም ብዬ ነው የማስበው እኔ። እና ልጅ ጸጋ ነው፣ እውነት ነው የምላችሁ። ልጅ ሲሳይ ነው ውዶቼ። እንደምንም ብላችሁ ትዳር ያዙ፣ ትዳር ያዙ ነው የምላችሁ። ቪዲዮ እያረዘምኩኝ ነው። ነው ገና ነው። አይ ምንም አይል አየሁት። እና የኔ ውዶች እንደው በተቻላችሁ መጠን ማለት ነው፣ አሁን ቤሩት ላይ በጣም ነው ሙቀት ያለው። በጣም ይሞቃል እኛ ጋር። እኔ እናንተን አላውቅም እንጂ እኔ ጋር በጣም ነው የሚሞቀው። እንግዳ አለኝ። ትንሽ እንግዶቼ ሲወጡ ጸጉራቸው ሊሰር ሲሄድ ቃቀኝ። ትንሽዬ ላውራቸው፣ ላጫውታቸው ጓደኞቼን። እንዲህ ደግሞ አንዳንዴ ብዙን ጊዜ ከካሜራ ጀርባም እመጣለሁ። በራሴ መተማመን እያጣሁ እኮ ነው። ዴ ቆይ እንደዚህ ሆኜ እንደዚህ ላውራላችሁ፣ የማወራው ነገር ጥፍት ይልብኛል ካሜራ ላይ ስቀርብ። ምናልባት ግን ከካሜራ ጀርባ ሆኜ ሀሳቤ እንኳን ባይስተካከል ነፃነት ኖሮኝ ያወራለሁ። ነፃነት ሆነኝ እንትንላለሁ አንዳንድ የማወራቸውን ማለት ነው። እና እንደዚህ ነው። እኔ ሁል ጊዜ ጨብረር ብዬም ነው የምመጣባቸው። የወላችሁ ፀጉሬ፣ አቤት ፀጉር እና እኔ እንዲህ ነው እንግዲህ እኛ ጋር በጣም ያልበኛል፣ በጣም ይሞቀኛል። እኔ ፀጉር እንትን በነገራችን ላይ ምንም አልጠቀምም። እኔ ስለ ፀጉር ምናምን ማስተማር ችሎታ ያለው ሰው እና ብዙ ነገር በየቀኑ የሚያገኝ ነገር የተስተካከለ ነገር የሚገዛለት ሰው ሊያስተምር ይችላል። እችን ትምህርት እኔ ብዙም አልሞክራትም፣ በውበት ዙሪያ ማለት ነው። አንደኛ እኔ ማዲያት አለብኝ። በጣም ምንም ነገር የምጠቀመው ነገር የለም፣ ማዲያት አለብኝ። ፀጉሬን ምንም የምጠቀመው ነገር የለም። በሳሙና መታጠብ ጀምሬያለሁ። እንደውም አሁን ይህንን ሁለት ሳምንት ሻምፖ ምናምን አቁሜ በሳሙና ለምን እኔ በጣም ነው የምታጠበው። በየቀኑ የምታጠባለሁ፣ ፀጉሬን በየቀኑ እታጠባለሁ። አደርኩ ቢባል በሁለት ቀን አንዴ እታጠባለሁ። እንዴት ትቻለኝ ታዲያ ሴትዮዋ ሻምፖ እንዴት ትቻለኝ? ድሮ በነፃነት አሮጊት ቤት ነኝ ያለሁት፣ እኔ ነኝ የምገዛው። ሲያልቅ እኔ ነኝ በቃ፣ ምንም እንትን የሚለኝ ሰው የለም። አሁን ግን እኔ እሷ ግዢልኝ ስለሆነ ይቅርታ፣ በጣም ይሞቃል። አሁን ግን እሷን ግዢልኝ ስለሆነ ምንም አትልም። በነገራችን ላይ ግዢልኝ ስላት ሁለት ሁለት ነው እንኳን አንድ አገዛልኝ። ግን በእኔ በቀን በቀን መተጣጠብ ፀጉሬን በቀን በቀን መታጠብ ፀጉሬም አለማለቁ እውነት አንዳንዴ ሳስቡ ይገርመኛል። ግን ፀጉሬ እንትን ነው እንደ ድሮ አይደለም። ለምን የሆነ ቫይታሚን ወስዳለው እሱ እንትን ብሎታል። እኔ እንግዲህ ፀጉር ያውላችሁ እንደዚህ ነው የኔ ፀጉሬ። ምንም አይነት ነገር ትንሽ አሁን ተበላሸ። የሆነ መድኃኒት ወስዳለሁኝ ቫይታሚን፣ እሱ ለእኔ ጠቅሞኛል። ለዚህ ለኮሮናውም ለምኑ ብዬ እየወሰድኩኝ ነው። ፀጉሬን ግን አልተመቸውም። ሆኖም ትንሽ ሻምፖም ደግሞ አልተመቸኝም ነበረ። መርጣ ነው የምትገዛልኝ እንኳን። እኔ ግን ቆይ እስኪ ወደ ሳሙና ልመለስ ብዬ በሳሙና እየታጠብኩትኝ ነው እና ደህና ነው፣ ምንም አይልም። እና በእንደዚህ አይነት ዙሪያ ለመሞከር አላስብም። ሽናጊ እንደዚህ አይነት ዙሪያ ሩህ ሽፍካ እንዴ ሩህ ሩህ ሽፍካ እንዴ ወይ ነው እና በእንደዚህ አይነት ዙሪያ እኔ ትምህርት ለመስጠትም ሆነ ለምትጠቀሙትም ማለት ነው ተጠቀሙ አትጠቀሙ አልን የምታገኙ ግን ይሄ ነገር ስትጠቀሙት አንድ ማወቅ ያለብን እንጠቀመዋለን።
እኛ አቅማተን የተውነው ጊዜ አንድ ሳምንት ይሄ ነገር ምግቡን ለምዷል። ጥሩ ጥሩ ነገር እየሰጠነው ነው። ብዙ ነገሮችን እንትን ብሎታል። ልክ ያን ነገር ስታቋርጡት ይሄዳል። ፀጉራችሁ ይበታጠሳል፣ ይበታተናል፣ አቅም ያጣል፣ ይነቃቀላል። ለምን? ያን ያስለመዳችሁትን ነገር ስለማያገኝ ማለት ነው። ቋሚ ተማሩ። ብዙ ልጆች አሁን የሚያስተምሩዋል። በጣም ጥሩ፣ በጣም ጥሩ። እኔ አሁን እቺ መስኪቱ በጣም እከታተላታለሁ። ልጆቼን እንኳን እንደዚህ እንደዚህ አድርጉ፣ ተጠቀሙ፣ እንዲህ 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 አድርጉ ብዬ ለልጆቼም እናገራለሁ። ግን አይ ወርቅ ነሽ ይሉኝና አያረጉትም። አንዳንዴ ሳስበው አረ እንዳታስነኩላቸዋለሁ። ያገኘን ጊዜ ተጠቅመ ነው፣ ያጣን ጊዜ ያ ነገር ይሄንን ለምዶ ምን ያህል ነው። እኛ አሁን ምግብ ስንበላ ሰንብተን ያገኘነውን ስንቀምስ ልክ የሆነ ሰዓት ወይ ጾም ሲገባ ያን የምንመገበውን ነገር ስናጣ ምን ያህል ነው ሰውነታችን ክምሽሽ የሚለው። እንደዛ ነው ፀጉራችንም እንደዛ እያልኩ እኔ አሁን ከትምህርቱም የለውም ከዚህ እንደዚህ አይነት ነገር የሚያስተምርቱን በጣም እከታተላለሁ፣ ግን አልጠቀም እማልጠቀምበት አመሰግናለሁ ብዬ ሰምቼ ወጣለሁ እንጂ ያኔ ላይ የለቀቁትን ነገር አልጠቀሙም። ለምን? ነገ ስለማላገኘው ነገ ስለማላገኘው ያሁን ተስተካከለ ሊሆን ይችላል። ይህንን ደግሞ በምንድን ነው እኔ እንትን ያልኩት ያየሁትኝ ሰዎች ሴትዬ በጣም ነው ለፀጉሯ እንክብካቤ የምታደርገው። የማትገዛው አይነት የማትውጠው መድኃኒት የለም። የማትውጠው የማትጠቀመው ነገር የለም። ትጠቀማለች፣ ትንከባከባለች። ሻምፖ ምናምን ምርጥ ምርጥ ሻምፖ ነው የተባለ ነው በፀጉሯ በደረጃ በደረጃ የምትገዛው። እሷ ግን ያ ፀጉር አንድ ሰሞን ቆንጆ ሆኖ ያ ሻምፖ አልቆ ሌላኛውን እስክትሞክረው ድረስ የለም፣ ፀጉሯ የለም። እንደውም ለእኔማ በስማም እንጂ ነው የሚያሳ ፀጉሯ ብትን ብሎ ቤት ውስጥ እዚህ ጠርጌ ፀጉር እዚህም ጠርጌ ፀጉር ውይ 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 ነው የሚያስመርረው። እውነት ፀጉራቸው እንደውም ያስመርራል። እና በሷ በሷ ሳየው እንዲህ ይላሉ። ይሄ ነገር የሚያገኝ ሰው ዞትር የሚያገኝ ሰው እውነት የሚከታተለው ሰው በየሳምንቱ የሚያረግ ሰው በ15 ቀን እያደረገ የሚጠቀመው ከሆነ ጥሩ ይሆንለታል ያ ነገር። ግን ጀምራችሁ ፀጉራችሁ ያምርበታል፣ ሲያገኝ ያምርበታል። ከብዙ ነገር እኮ ነው የሚያገኘው ከዛ ውስጥ ከአቮካዶም፣ ከሙዝም፣ ከፓፓዬም፣ ከዘይት ዘይቱን፣ ከኮኮናት። እኔ ፈሳሽ ቅባቶች እንዳሉ አለርጂ ካለብኝ ያሳክከኛል። ይቅርታ፣ ምንም አይነት እንትን የሚለኝ የለም። ዳስክ ነው ዳስክ እጠቀማለሁ። እሱ ትንሽ ቆዳዬን ሳላስነካ ፀጉሬን ብቻ እንዲሁ ነካነካ አደርገዋለሁ። እሱንም ታጥቤ ቶሎ ነው ውስጥ ሳይደርስብኝ ከላይ ከላይ ብቻ እጠቀምና እችን ቁጥርጥር እቺ ቁጥርጥር ንብረቴ ናት። እውነት ማንም አይንካብኝ። ያለ ቁጥርጥር አትሰራም። አርጅቼም ቁጥርጥር ነው ምስራ በእንጂነቴም ቁጥርጥር ነው፣ አሁንም ቁጥርጥር ነው። አይ እንደዚህም እንትን እጠቀልላለሁ። አንዳንዴ እንደዚህ ጉንጉን እጠቀልልና እንደዚህም እንደዚህም ለቅቄ መሄድ እወዳለሁ። ፀጉሬ እንዲህም ወደ ኋላ ስሬ መሄድ እወዳለሁ። አሁን ግን ካለሁበት አንጻር እንደዚህ አይነት ነገሮችንም ትቻለሁ። መልበስ መዘነጥ ምናምን ትቻለሁ። ለምን እንደሆነ አላውቅም። ብንለብስ ብንዘንጥ ብናምር ደግሞ ደስ ይላል። ለሰውም አይን እንገባለን። ሰውም እንዴት ነው ወይ ይቺ ቆንጆ መጣች፣ ወይ ይቺ እንትን መጣች፣ ይቺ መልካም መጣች፣ መልካም ነገርም ስንናገር ግን ከዚህ ተሰጡ የለኝ መሰለኝ። ይቅርታ አድርጉልኝ። እና አንዳንዴ ትንሽ ያው አለማወቅ ነገር የሚሏት ማለች አይደለ? ትንሽ እሷም ወደኋላ ትጎትተኛለች። እምቢ እያልኩ እያሸነፍኳት እመጣለሁ እንጂ ብዙ ትጎትተኛለች። እና ይሉንታ ነገር ትሁን ምን አላቃትም። ብቻ እንግዲህ ብዙን ጊዜ እኛን ወደኋላ እና ወደ ቤት የምታስቀረን እሷ ናት። ስንት ዓመት 10 ዓመቴ እዚህ ሀገር ላይ ኢንተርኔት እንኳን በነፃነት ካገኘውኝ እንደዚህ አሁን ቅርብ ጊዜ ነው እንጂ 2 ዓመት 3 ዓመት ይሆናል እንጂ አሮጊት ቤት ኢንተርኔት የለም፣ ስሪጂ ነበር። ከስሪጂ ደግሞ ራሴ እዚች ሴትዮ እናጋ ስገባ ግን ራሴ እንትን ዋይፋይ አስገብቼ ዋይፋይ ይጠቀም ነበረ። በዛን ጊዜ ሰፊ ጊዜ ነበረኝ፣ ብዙ ነገር መስራት እችል ነበር። ብዙ አይነት ምግብ ሰራ ነበር። እኔ ነኝ የምሰራው። ብዙ ነገር መስራት እችል ነበር በዛን ጊዜ ቁጭ ብዬ። ዛሬ አሁን እዚህ ያለሁበት ቦታ ምግብ ምናምን መስራት፣ ቤቱ ትልቅ ነው፣ እንዲሸት ፍጹም አትፈልግም ሴትዬ። ቤቱ እንዲሸት ምግብ፣ ሽንኩርት ምናምን እንዲሸት አትፈልግም። ያው የተወሰነ እንሰራለን አለቀ። እንደ ድሮ
ክቤ በሰንዬ፣ ክቤብ፣ ሳምቡሳ እንደዚህ ወር አርሽ ይጠቀለላል፣ ጥቅል ጎመን፣ ቆስጣ፣ እንደዚህ እንደዚህ አይነት ብዙ አይነት ምግቦች ይሰራል። ብዙ አይነት አሁን ግን ይሄ ትንሽ እዚህ ቤት ብዙ ምንትን አይሰራም። አሳ በፎረን ሬዲስ፣ ሁሉን ነገር እኔ ስለሆንኩ የምገዛው ለአሮጊቷ እኔ ነኝ የምገዛው፣ እኔ ነኝ የምሰራው። ከእንደዚህ አይነት ምግቦች ግን ከሁሉም ከምሰራቸው እኮ ያልወዳቸውም ብዙዎቹን አልበላም። ኧረ እኔ እንጀራና ሽሮ አይጥፋብኝ። ስጋም ፈትፈት አርጌ እንደዚህ እንደ እንትን አርጌ መብላት ወዳለሁ። እሱንም ግን አሁን አሁን ትችዋለሁ። እዚህ እንዲህ አልበላም። ድሮ ነው በጣም ነው የምወደው እሱንም። እና በነገራችን ላይ ራሳችን ጠንክረን ከወጣን እንሰራለን። እራሳችን እናሳምነን ከወጣን። እኔ አሁን በቀደም ታየሁኝ፣ በቃ በጣም ዝርግርግርግ ብዬ ምን ብዬ ነው የወጣሁት? ምንድን ነው በቃ እኔነቴን ይዤ ስመጣ ደስ ይላል። አሁንም እዚህ ጋር እንትን ስል በቃ እኔነቴን መስዬ ስመጣ እና የሚያዩኝም ደስ ይላቸዋል። መጣች፣ እስኪ ቆይ እንያት። ዛሬ ደግሞ በውስጥም ደግሞ ሲሆን አንዳንዴ ቤሩትን እያሳየው እንትን እላችኋለሁ፣ አናግራቸዋለሁ። ቤሩት በጣም ደስ ትላለች። ያለሁበት አካባቢ ማታ ላይ ወጣ ብዬ ሲመቸኝ ቀርጻለሁ። እዚህም ደግሞ ቤት ውስጥ ሆኜ እንደዚች አሁን በረንዳ ናት እኛ አንዱ እንትን አርግባት እንጂ ከዚህኛው መለስ ከዚህ መለስ ወደዛ ጋር ልብስ ማስጫዬ ነው። ወደ ውስጥ ያው ሳሎኑ ነው። እዚህ ጋር ደግሞ ያው እኔ በጠዋት መጥቼ ቁጭ ብዬ ቡና የምጠጣበት ያ ደግሞ መጠጥ ምናምን የሚቀመጥበት ነው። እንግዳ ሲመጣ ምን ሲል እዚህ ሀገር ተቀምጦ ነው ገጭ ብሎ ነው በስርዓቱ ያለው። ማማሩ ታውቃላችሁ አይደል? እኛ እንግዳ ሲመጣብን አረቄ እንግዛ፣ የት ነው ያለው? ግማሽ ሌትር፣ ሁለት መረኪያ፣ አራት መረኪያ እንላለን። እዚህ ተገዝቶ ነው የሚጠብቀው። እንዳለ ነው እንዳለ በስርዓት ነው አስቀምጠው የሚጠብቁት ማለት ነው። እንግዳ ሲመጣ በዚህ በዚህ እኛ ጋር ቡና እንደምንለው እነሱ ቡና፣ ከቡና የዘለለ ደግሞ መጠጥ ይጠጣሉ። በነገራችን ላይ ልጆቻቸውን መጠጣት የሚፈልጉ ከሆነ አይከለክሉም። አንዳንድ ስህተቶቻቸው ትልቁ ስህተታቸው ይሄ ነው እላችኋለሁ። አበዛውባችሁ ውዶቼ፣ ደህና ሁኑልኝ። ውድድ አደረጋችኋለሁ። መልካሙን ሁላ ተመኘውላችሁ። መልካም ዕለተ ሰንበት ይሁንላችሁ። መልካም መልካሙን ሁላ ተመኘውላችሁ። የውላችሁ ከሞላ ጎደር ደግሞ ቤሩት እች እናት እሁድን እችን ትመስላለች። እንደዛ ነው ማዶ ላይ መርከቡን እያየሁ ምን እያልኩ ነው የምቀመጠው። ደህና ሁኑልኝ። በቃ ውድድ አደረጋችኋለሁ። ይሄን ይመስላል። እኛ እንግዲህ ናጊም ይኸው እዛ ጋር ተኝቷል። ላሳያችሁ። ለምን ይቅርባችሁ? ይሄው ናጊ ናጊ ሊያል አምቢሽ ወንተ እና ይሄን ይመስላል ውዶቼ፣ ደህና ሁኑልኝ። ሰብስክራይብ ማድረግ አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮን ከወደዳችሁ ላይክ፣ ኮመንት መስጠታችሁን አትርሱ። ደህና ሁኑልኝ። አንዳንዴ እንዲህ ሲመቸኝ ከችልላችኋለሁ። መቼም አልቀርም። እኔ በቀን አንዴ እሰራለሁ ቪዲዮ፣ በቀን አንድ ቪዲዮ፣ ከዛ የበለጠ ባልሰራ ማለት ነው። ደህና ሁኑልኝ። መልካሙን ሁላ ተመኘው ባይ